እንግዲህ ተመልካቾቻችን ቀደም ሲል እንደተከታተላችሁት ዴቪድ ሩዲሻ ቀደም ሲል ዓለም በጉጉት ይጠብቀው ነበር ትልግምት ማግኝቶ ነበር አዲስ ዓለም ሪከርድን በማሻሻል ነው አሸናፊ መሆን የቻለው ኤፍኤም 1 ደቂቃ 40.91 ማይክሮ ሰከንድ ነው ከዚህ በፊት በራሱ ተይዞ የነበረውን ሪከርድ ነው እንግዲህ ማሻሻል የቻለው በእውነትም ይህ አትሌት ንጉሱ ሊባል ይገባዋል አሳማኝ ውጤት ነው ኢትዮጵያዊው መሐመድ አማን እንግዲህ ብርቱ ፉክክር አድርጓል በጣም ምርጥ አትሌቶች ናቸው እነዚህ 8 አትሌቶች ከነዚህ ውስጥ እንግዲህ ተወዳድሮ መጨረሻ አካባቢ ላይ እንግዲህ ኮሃላ ፈጥነው የገቡት ልጆች ቀድመውታል ያም ቢሆን ግን መሐመድ አማን በእውነት የኛ ጀግና ነው ማለት እንችላለን የኢትዮጵያውያን ጀግና ነው እዚህ ደረጃ ላይ ደርሷል ለመጀመሪያ ጊዜ ለፍጻሜ ደረሰና በጣም ብርቱ ፉክክር የዓለም መገናኛ ብዙሃንን ቀልብ ይዞ የቆየ አትሌት ነው ስለዚህ ክብር ይገባዋል መሐመድ አማን ምንም እንኳን 6ኛ ቢያጠናቀቅ ሁለተኛው ነው ያጠናቀቀው አሞስ ነው የቦትስዋናው ነው ሶስተኛ እንደዚሁም ቲሞቲ ኪቱም ኬንያዊው ነው እንግዲህ ኬንያ ይሄን ሜዳሊያ በማግኘታቸው ማለትም ወርቅና ነሐስ አግኝተዋል የሜዳሊያ ስንጥረዛቸውንም በከፍተኛ ሁኔታ ያሻሽላሉ ተብሎ ይጠበቃል እንግዲህ ቀልባቸውም ይመለሳል ተብሎ ነው የሚታሰበው አዎ ምናልባት ሁለተኛ የወርቅ ሜዳሊያቸውን ነው ማሳካት የቻሉት 1:40.91 በሆነ ደቂቃ 1 ደቂቃ ከ40 ሰከንድ ከ91 ማይክሮ ሰከንድ በሆነ ጊዜ እንግዲህ ዴቪድ ሩዲሻ የራሱን ሪከርድ ነው ማሻሻል የቻለው 1:41.01 ነበር አሁን ደግሞ 1:40.91 አድርጓል የአትሌት በርግጥም የርቀቱ ንጉስ መሆኑን በርካታ ያለ መገናኛ ብዙሃኖች እንደዘገቡት ዛሬ ማስመስክሯል መሐመድ አማን ግን ባልደረባችን ፍቅር ይልቃል አስቀድሞ እንዳለው በተለይ በዚህ ርቀት እስከ መጨረሻ መጓዙ ለራሱ ክብር ይገባዋል እና ለመሐመድ አማንም